ሰላም ጤና ይስጥልኝ የሳይበር ቲዩብ ቤተሰቦች እንደምናላችሁ። በዛሬ ቪዲዮ ቱቶሪያል ይዤላችሁ የቀረው ስለ ጎል ሲክ ነው። እንግዲህ ጎል ሲክ ኤክሴል ፋንክሽን ምንድነው ስንል it's a method of solving for a desired output by changing an assumption that drives it ነው የሚል እንግዲህ ይሄንን ሐሳብ ለማብራራት ሶስት የተለያዩ ምሳሌዎችን ይዤላችሁ ቀርቤያለሁ። ከመጀመሪያው ከቀላሉ ምሳሌ ብጀምር ኢንካም የሚባል ወይም ሬቨኑ የሚባል ዲዛይር አውትፑት አለ። ዲዛይር አውትፑታችን ኢንካም ነው። ይሄን ካልኩሌት ለማድረግ የሚያስችሉ አሳምፕሽኖች ደግሞ እና አይተም ሶልድ እና ሴሊንግ ፕራይስ ናቸው። ይህ ማለት ኢንካም ካልኩሌት ለማድረግ ኢንካም ኢኳልስ ቱ አይተም ሶልድ ሲባዛ በሴሊንግ ፕራይስ ነው። ይሄንን በመጠቀም ይሄን ፎርሙላ በመጠቀም ኢንካማችንን ካልኩሌት ማድረግ እንችላለን። በዚህ መሰረት ለምሳሌ 5000 ወይም 6000 ጎል ላይ ከነበርንና ጎላችንን ወደ 7000 ማሳደግ ብንፈልግ ሴሊንግ ፕራይሱን ወደ ስንት መቀየር አለብን ወይንም አይተም ሶልዱን ወደ ስንት መቀየር አለብን የሚለውን ካልኩሌት ለማድረግ በማኑዋል ትራያል ኤንድ ኤረር ነው የምንጠቀመው። ነገር ግን ጎል ሲክን በመጠቀም ኤግዛክት ፕራይሱን ማወቅ እንችላለን ባጭሩ፣ ወይንም አይተም ሶልዱን ኤግዛክትሊ ማወቅ እንችላለን። ይህ እንዴት ይቻላል የሚለውን እየሰራን አብረን የምናይ ይሆናል ማለት ነው። ስለዚህ በዚህ ምሳሌ አይተም ሶልድ ወይም አማውንት ኦፍ ፕሮዳክት 450 አለን። የእያንዳንዱ ፕራይስ ፐር ዩኒት አይተም ደግሞ 12 ብር ነው። ይህ ማለት ኢንካም ካልኩሌት የሆነው ኢንካም ኢኳልስ ቱ አይተም ሶልድ ሲባዛ በፕራይስ ነው የሚሆን ማለት ነው። በዚህ መሰረት 5400 ኢንካም ወይም ሬቨኑ ጀነሬት ማድረግ ይችላል። እንግዲህ ጥያቄያችን ምንድነው? ጎላችን አቺቭ ማድረግ የፈለግነው ጎል 7000 ነው። 7000 ማግኘት እንፈልጋለን። ስለዚህ ይህንን ጎል አቺቭ ለማድረግ አይተም ፕራይሱ ወደ ስንት መቀየር አለበት ወይም ደግሞ አይተም ሶልዱን በመቀየር እንዴት ነው ልናገኝ የምንችል የሚለው ነው ማለት ነው ጎል ሲክ ዲተርማይን የሚያደርግልን። ይህን ነገር በትራያል ኤንድ ኤረር ቅድም እንዳልኩት ይህንን አይተሙን ለምሳሌ ወደ 13 ብቀይረው ሬቨኗችን ወይም ኢንካማችን ሲቀየር ያሳየናል። ግን ኤግዛክትሊ 7000 አቺቭ ለማድረግ ፕራይሱን ስንት ማድረግ እንዳለብኝ አላቅም። ለምሳሌ 14 ባደርገውስ አላመጣውም። 15 ባደርገውስ አላገኘውትም። አማውንት ኦፍ ፕሮዳክቱን ወደ 5000 ብቀይረውስ ወደ 500 ብቀይረውስ አላገኘውትም። ስለዚህ ይሄንን ነገር ኤግዛክትሊ ካልኩሌት ሊያደርግልን የሚችል ነገር ዛስ ኮልድ ጎል ሲክ። እንግዲህ ጎል ሲክን በመጠቀም እስቲ ነው እንዴት ነው ኤግዛክትሊ ፕራይሱን ማወቅ የሚቻል የሚለውን አብረን እየሰራን ነኝ። ስለዚህ ጎል ሲክን ለማወቅ ዴታ የሚለው ሜኑ ከኤክሴል ሽታችን ሜኑዎች ውስጥ ዴታ የሚለውን እዚህ ጋር ክሊክ እናደርጋለን። ዘን ዋት ኢፍ አናሊሲስ እዚህ ላይ ክሊክ ስናደርግ ድሮፕ ዳውን እዚህ ጋር እዚህ ዶቷ ላይ ክሊክ ስናደርግ እነዚህ ሜኖች ይመጣሉ። ከነዚህ ውስጥ ጎል ሲክ የሚለውን እዚህ ጋር ክሊክ አደርጋለሁ ማለት ነው። አሁን ጎል ሲክ ዳያሎግ ቦክስ ውስጥ ነን ያለ ነው። ጎል ሲክ ዳያሎግ ቦክስ ይመጣልናል። ከዚህ ውስጥ ሴት ሴል የሚለው እዚህ የመጀመሪያው ሴት ሴል የሚለው እንደዚህ ተመርጦ ይመጣል። ግን ካልመጣ ወይም የተሳተ ሴል ላይ ካለ እዚህ ላይ ክሊክ አድርገን ጎል ሴት ሴላችን ኢንካማችን ነው የሚሆነው። ስለዚህ እዚህ ላይ ክሊክ እናደርጋለን ማለት ነው። ቱ ዘ ቫልዩ የሚለው ዲተርማይን ማድረግ የፈለግነው ወይም አቺቭ ማድረግ የፈለግነው ጎላችን ማለት ነው። ቅድም ያልኩት አሁን 7000 ከሆነ 7000 ነው ኢንካም ማግኘት የምንፈልግ። ኢንካሜ ከ5400 ወደ 7000 እንዲለወጥልን አፕዴት እንዲሆንልን እንፈልጋለን። ግን ፕራይሱ ስንት መሆን አለበት? ቅድም እንዳያችሁት ብዙ ሞክር ያለው 13 አረኩ፣ 14 አረኩ፣ 15 አረኩ አላገኘሁትም። ግን ኤግዛክትሊ ካልኩሌት እንዲያደርግልን ጎል ሲክ ፋንክሽን ስንፈልግ እዚህ ባይ ቼንጂንግ ሴል የሚለውን ክሊክ አድርገን ፕራይሷን እንመርጣለን ማለት ነው። ዘን ኦኬ ስንለው ኤግዛክትሊ ካልኩሌት አድርጎ እንዲባጭር ሰከንድ ውስጥ ያመጣልናል። ስለዚህ ፕራይሱ ወደ 15.55 መቀየር አለበት። ጎላችን ደግሞ 7000 ይሆናል። አቺቭ እናደርጋለን ማለት ነው። እንግዲህ በዚህ መንገድ አክሰፕት ካደረግነው ይሄን ሴት ያደርገዋል ማለት ነው። እንዴት ነው አይተሙንስ ወይም አማውንት ኦፍ ፕሮዳክቱንስ በመቀየር ይሄን ጎላችን ወደ 7000 ማሳደግ የምንችል ካል አሁንም ተመሳሳይ አካሄድ ነው የምንሄደው። ዋት ኢፍ አናሊሲስ ላይ እንሄዳለን። ዘን ጎል ሲክ እዚህ ጋር ከመጣን በኋላ ሴት ሴላችን ተመሳሳይ ነው፣ ኢንካም ነው። ቱ ዘ ቫልዩ የሚለው የቅድሙን ልናደርግ እንችላለን ወይም ሌላ አቺቭ ማድረግ የምንፈልገው ካለ ይሄን ልንቀይረው እንችላለን። ባይ ቼንጂንግ ሴል የሚለው ላይ ነው ልዩነቱ። ቅድም ፕራይሱን ብያለሁ። አሁን ደግሞ አይተም ሶልድ የሚለውን የመጀመሪያውን ይሄን እንመርጣለን። ዘን ኦኬ ስንለው እንዲሁ ፕሮዳክቱን ወደ ስንት መቀየር እንዳለብን ከ450 ወደ 583 ፕሮዳክታችንን መቀየር አለብን። ይሄን 7000 ለማድረግ ማለት ነው። እንግዲህ በዚህ መንገድ
በቀላሉ ጎልሲክን በመጠቀም የምንፈልገውን ጎል አቺቭ ለማድረግ የተለያዩ ቫልዩዎችን በመቀያየር ቼንጅ በማድረግ አንዴ አይተም ሶልዱን በመቀያየር ሊሆን ይችላል ወይም ፕራይሱን በመቀያየር እንዴት ጎላችንን አቺቭ ማድረግ እንደምንችል ጎልሲክ በጣም ኢምፖርታንት ነው ማለት ነው። አሁን ወደ ሁለተኛው ምሳሌ ሄዳለሁ። ወደ ሁለተኛው ምሳሌ ሲሄድ እንግዲህ አንድ ብድር ባንክ ብድር ላይ መሰረት ያደረገ ምሳሌ ነው። ኢንተረስት ሬቱ 9% በሆነ በ48 ወር ማለት በ12 ወር አለ በአመት ውስጥ 12 ሲባዛ በ4 ሆኖ ማለት ነው። ስለዚህ 4 አመት ነው ይሄ ካልኩሌት ሲደረግ የሚሰጠው። ያ ማለት 48 ወር የሚለው ላሳያችሁ ነው እዚህ ጋር የፈለኩኝ። 48 ወር የሚመጣው በአመት 12 ወራት አሉ። ስለዚህ 4 አመት ማለት ነው። ለ4 አመት የወሰድነው ብድር አለ። ፐርሰንት ሬቱ ወይም ኢንተረስት ሬቱ 9% ነው። የተበደርነው አማውንት ደግሞ 30,000 ብር ነው። ስለዚህ በወር የምንከፍለው 747 ብር ነው ማለት ነው። እንግዲህ ጎልሲክ እዚህ ጋር በወር 1000 ብር መክፈል እችላለሁ። በወር 1000 ብር መክፈል እችላለሁ። ስለዚህ ጊዜውን ወደ ስንት ሊያሳጥርልኝ ይችላል? ከ747 ይልቅ 1000 በወር መክፈል እችላለሁ። የመክፈል አቅሜ 1000 ነው ካለኝ ከኔ ገቢዬ። ግን ይሄንን በማድረጌ ብድሩ ከ4 አመት ወደ ስንት ሊያጥርልኝ ይችላል የሚለውን ካልኩሌት ማድረግ ብንፈልግ ይሄንን ካልኩሌት ማድረግ ብንፈልግ ወይንም ደግሞ የብሩ መጠን ከፍ ሊልኝ ይችላል። ለምሳሌ ከ747 በየወሩ ክፍያ ከፍዬ ይሄን ያክል ብር መበደር ከቻልኩ 1000 ብከፍል ስንት ብር ሊበደር እችላለሁ? ከ30,000 ከፍ ያለ። ይሄ እንዲህ አይነት ሀሳቦችን ወይም ጥያቄዎችን መልስ ሊሰጥልን የሚችለው እንግዲህ ኤግዛምፕል ጎልሲክ ነው የሚችለው ፋንክሽን ጎልሲክ ነው ማለት ነው። ስለዚህ በቀጥታ ወደሱ እንሄዳለን። መጀመሪያ ፒኤምቲ ምንድነው ወይም ይሄንን ፔመንት ሎን ፔመንት ካልኩሌት ለማድረግ የተጠቀምሁት እዚህ ጋር ፎርሙላ አለ። እሱን ላሳያችሁ። ይሄንን ካልኩሌት ለማድረግ ኢኳልስ አድርገን ፒኤምቲ መጠቀም እንችላለን። ፒኤምቲ የሚል ፋንክሽን እዚህ ላይ መጠቀም እንችላለን። ወይንም ደግሞ ከዚህ ከኤፍኤክስ ፋንክሽን ውስጥ ገብተን ፒኤምቲ መምረጥ እንችላለን። ፒኤምቲን አምጥተን ሬት የሚል አለ። ሬት ማለት ይሄኛው ነው፣ ኢንተረስት ሬቱን ነው። ሬት ኢዝ ዘ ኢንተረስት ሬት እያለ እዚህ ጋር ማብራሪያ ይሰጥልናል። ስለዚህ ሬት የሚለው ኢንተረስት ሬታችንን ነው ማለት ነው። ይሄ ኢንተረስት ሬት ክፍያው የሚከፈለው በየወሩ ነው። ስለዚህ ሲካፈል ለ12 ማለት አለብን ማለት ነው። ቀጣይ ኤን ፐር የሚለው ደግሞ ቶታል ናምበር ኦፍ ፔመንትስ ፎር ሎን ነው። 48 ወራት ናቸው አጠቃላይ። ፒቪ የሚለው ደግሞ ቶታል ሎናችንን ነው። ቶታል ሎናችንን ነው ማለት ነው። የአጠቃላይ የተበደርነው ሎን ይሄን ያክል ነው ማለት ነው። እንግዲህ ሎን ወይም ፔመንት ኔጌቲቭ ነው በኤክሴል። ስለዚህ ኔጌቲቭን እንዳያሳይ ከፈለግ እዚህ ጋር ኔጌቲቭ ምልክት ልናስቀምጥ እንችላለን። ደን ፔመንታችን ኤግዛክትሊ ካልኩሌት ያደርግልናል። በዚህ መንገድ ነው ፒኤምቲውን ካልኩሌት ያደረግነው። ከዚህ በኋላ ወደ ቅድሙ ጥያቄያችን እንመለስ። ምንድነው የሚያደርገው? ይሄን ኢንተረስት ሬት ተጠቅሞ ለዚህን ያክል ለ4 አመት ወይም ለ48 ወራት የተበደርነውን 30,000 ብር በየወር የምንከፍለው 747 ብርን ወደ 1000 ብናሳድግ በስንት ወር ውስጥ ሊያጥርልን ይችላል እዳችን? ወይም ደግሞ የምንበደረውን ብር ከ30,000 ወደ ስንት ከፍ ሊያደርግልን ይችላል የሚሉትን ጥያቄ በጎልሲክ መልስ እናገኛለን ማለት ነው። ስለዚህ ቅድም እንዳየነው ሁሉ ዴታ ውስጥ እንገባለን። ደን ዋት ኢፍ አናሊሲስ እንመጣለን። እዚህ ጋር ደን ጎልሲክ የሚለውን ክሊክ እናደርጋለን። አሁንም ሴት ሴላችን ፔመንት የሚለው ነው ማለት ነው። ቱ ዘ ቫልዩ የሚለው ቱ ዘ ቫልዩ 1000 ነው መክፈል የሚችለው አቅሜ ብያለሁ። ስለዚህ እዚህ ጋር 1000 እንጽፋለን። ባይ ቼንጂንግ ሴል የሚለው ላይ ደግሞ ፐርመንዝ ተርም ፐርመንዝ የሚለውን የምንከፍልበትን ወር እንዲያሳጥርልን ነው የፈለግነው። ስለዚህ ይሄ ስንት ሊሆን ይችላል የሚለውን ይሄን ጥያቄያችን እንዲመልስልን ዘንድ ኦኬ ስንለው አሁን ወደ ስንት ወር ተቀየር ማለት ነው? ከ48 ወር ወደ 34። ይሄ ደግሞ ከ3 አመት ያነሰ አካባቢ ነው የሚሆን ማለት ነው። እንግዲህ በዚህ መንገድ በቀጥታ ስንት ወር እንደሚሆን እዳው የሚቆይበትን ካልኩሌት ማድረግ እንችላለን። ይሄንን ያክል ክፍያ በየወሩ ከከፈልን ማለት ነው። አያችሁ አቺቭ ያደረግነው ጎላችን ስንት ነው? 1000 በወር እንከፍላለን። ግን ከ48 ወደ ስንት ይቀየራል ብለን ነው ነበር? ወደ 34 አለ ማለት ነው። እስኪ ደግሞ
አማውንቱንስ ወደ ስንት ሊያሳድግልን ይችላል? 747 እየከፈል ፐር መንዝ 747 ብር እየከፈል የመበደር አቅማችን 30,000 ነበር። ነገር ግን 1,000 በወር ከከፈልኩ የመበደር አቅሜ ወደ ስንት ከፍ ሊል ይችላል? ይሄንም ካልኩሌት ለማድረግ በተመሳሳይ ዋት ኢፍ አናሊሲስ ላይ እንመጣና ጎልሲክን ክሊክ እናደርጋለን። ደን ሴት ሴላችን B7 ወይም ፔመንት ነው የሚሆነው። ከዛ ቱ ዘ ቫልዩ የሚለው ላይ 1,000 እናስቀምጣለን። ባይ ቼንጂንግ ሴል የሚለው ላይ ግን ሎን አማውንቱ ነው የሚሆን ማለት ነው። ሎኑ ስንት ይሆናል ብለን ኦኬ ስንለው አሁን አያችሁት ከ30,000 ወደ 40,185 የመበደር አቅማችን ከፍ ይላል ማለት ነው። 1,000 በወር መክፈል ከቻል መበደር የምንችለው አማውንት ከ30,000 ወደ ስንት አፕዴት ይሆናል? ወደ 40,185 ይሆናል ማለት ነው። ኢንተረስቲንግ ኤግዛምፕል ነው። በሚቀጥለው በኤግዛምፕል 3 ላይ በደንብ አስፈፍተን የምናይ ይሆናል። ቀጥታ ወደ ኤግዛምፕል 3 እንሂድ። ወደ ሶስተኛው ኤግዛምፕል ስንሄድ እዚህ ጋር ሳብጀክትስ ሊስት አለ። የትምህርት አይነቶች አሉ። ሳብጀክትስ አማሪክ፣ እንግሊሽ፣ ማትስ፣ ጂኦግራፊ፣ ሂስትሪ፣ ሲቪክስ፣ አይቲ ያለ ሄዳል። ዘን አቬሬጁን ካልኩሌት ነው የሚያደርግ። እዚህ ጋር ስኮሮች አሉ። የእያንዳንዱ ሳብጀክት ስኮሮች መጨረሻ ላይ አቬሬጁን ካልኩሌት ያደርጋል። እዚህ ላይ እንደምናየው አይቲ አልተሞላም። አቬሬጃችን ግን ካልኩሌትድ ሆኗል ባለው ሳብጀክት መሰረት አድርጎ ማለት ነው። አሁን እዚህ ጥያቄው ምንድነው? ጎልሲክ ሊመልስልን የፈለኩት ምሳሌ በዚህ ለምሳሌ አቬሬጁን 80 ማምጣት ፈልጋለሁ። 80 አቬሬጅን 80 ለማምጣት አቬሬጅን ወደ 80 ለማሳደግ አይቲ ስንት መሆን አለበት? ሁለት ነገር ይሰራልናል። አንደኛ የአይቲ ውጤት ስንት እንደሆነ አይታወቅም። ሁለተኛ ደግሞ አቬሬጃችንን አጀስት ያደርግልናል ወደ 80 ማለት ነው። እንግዲህ ከመሰረቱ ለመጀመር አቬሬጅ እንደ ካልኩሌት ይሆናል የምትሉ ካላችሁ አቬሬጅ ካልኩሌት ለማድረግ አቬሬጅ ፋንክሽን ከዚህ መጠቀም እንችላለን። እዚህ ጋር ክሊክ በማድረግ አቬሬጅ ፋንክሽንን መጠቀም እንችላለን። ወይንም ደግሞ እዚህ ጋር ከኤፍኤክስ ውስጥ ገብተን አቬሬጅ ፋንክሽንን ሰሌክት አድርገን ኦኬ ማለት እንችላለን። ከዚህ በኋላ አቬሬጃችን ከዚህ እስከዚህ ያሉትን ብለን የሁሉንም ሳብጀክቶች ሊስት አይቲን ጨምሮ እንመርጣለን ማለት ነው። ዘን ኦኬ ስንለው ካልኩሌት ያደርግልናል። ስለዚህ አሁን ቀጥታ ጎልሲክ ሊመልስልን ወደ ፈለግነው ጥያቄ እንሄዳለን ማለት ነው። ጥያቄያችን በድጋሚ ለማብራራት ያክል አቬሬጅን ከ78 ወደ 80 ከፍ ማድረግ ፈልጋለሁ። ስለዚህ የአይቲ ውጤት ስንት መሆን አለበት? በነገራችን ላይ በሌሎችም የአማሪክ ውጤት የእንግሊሽ ውጤት ወደ ስንት አፕዴት መሆን ያለበት እያለም ልንጠይቅ እንችላለን። ግን እዚህ ጋር የአይቲ ውጤት ከፍት ስለሆነ አይቲ ውጤት ስንት ብናመጣ ነው ያላወቅነው ውጤት አይቲ ስለሆነ አይቲን ወደ ስንት ከፍ ብናደርገው ነው ወይም ስንት ብናመጣ ነው አቬሬጃችን ከ78 ወደ 80 ሊያድግልን የሚችለው የሚለውን ጥያቄ መልስ ለማግኘት በተመሳሳይ ዴታ ሜኑ እንሄዳለን። ደን ዋት ኢፍ አናሊሲስ ላይ ክሊክ አድርገን ጎልሲክ የሚለውን እንመርጣለን ወይም እሱ ጋር ክሊክ እናደርጋለን። ደን ጎልሲክ ዳያሎግ ቦክስ ውስጥ ገብተን ሴት ሴል የሚለው ላይ አቬሬጃችን ነው የሚሆነው ማለት ነው። ካልተመረጠ ሰዓት መልስ እንመርጣለን። ደን ቱ ዘ ቫልዩ ስንት ነው እንዲሆን የፈለግነው? 80 ነው። አቬሬጃችን ወደ 80 ከፍ እንዲል የፈለግነው። ቼንጅ ማድረግ የፈለግነው ሴል ደግሞ አይቲ ነው። ስለዚህ አይቲ ስንት ብናስመዘግብ ነው ይሄንን 80 አቺቭ የምናደርግ የሚለውን ኦኬ በማለት እንዲሁ በአጭር ጊዜ ውስጥ አሁን ካልኩሌት እያደረገልን ነው። የስ አይቲ 91 ካመጣን ብቻ ነው 80 ሊሆን የሚችለው ማለት ነው። እንግዲህ የሶስተኛው ምሳሌ እጅግ በጣም ቀላል እና ግን የፈታለን ትልቅ ችግር ነው ማለት ነው። እንግዲህ ጎልሲክ እንዲህ አይነት እጅግ ጠቃሚ እንትኖች ያሉት ነው። ስለተከታተላችሁኝ እጅግ ጋር እያመሰግናለሁ። በሚቀጥለው ቪዲዮ ቱቶሪያል ስለ ሴናሪዮ እና ዴታ የምናይ ይሆናል።